የመደመር መንገድ ደራሲ ጠቅላይ ሚኒስትር ዶክተር አብይ አህመድ ህትመት 2013 ዓ ም የገጽ ብዛት 439 ተራኪ ተፈሪ አለሙ የመደመር መንገድ የኢትዮጵያን እርቅ ፍለጋ የነገር ራስ አጥፍቻለሁ ልካስ በይቅርታ እንድንሻገር በካናዳ ሩዋንዳና ደቡብ አፍሪካ ውስጥ የተፈጸሙት ያለፈውን በይቅርታ ዘግቶ መጪውን በፍቅር የመክፈት አገር አቀፍ የፈውስና የሰላም ሥራዎች ቀላል አለመሆናቸውን እንገነዘባለን። በአጭር ጊዜ ለተፈጸመ ዘግናኝ ጭፍጨፋም ሆነ በብዙ መቶ ዓመታት ለተከናወኑ የግፍ ድርጊቶች መልሱ ያው ይቅርታ፣ እርቀ ሰላምና ፍቅር ብቻ ነው። በተለይ ለእኛ ለኢትዮጵያውያን የቅርቡም ሆነ የሩቁ ታሪካችን ከበደልና ከደም የነጻ አይደለም። ጥፋተኛውን ወንጅሎ ለመቅጣትና የዘርዘሩን ለመበቀል የምናደርገው ጥረት ሁሉ እሳት ሆኖ የሚያቃጥለው ሁላችንንም ነው። ይልቁንም ቆም ብለን ልናስብ ይገባል። ጅል ቤቱን አንድዶ ሲሞቅ አሁን ገና በራልኝ አለ ይባላል። በሁላችን ውስጥ ያለው መልካምነት ሊወጣ የሚችለው በይቅርታ ስንፈወስ፣ በእርቀ ሰላም ስንቀራረብና በፍቅር አንድ ስንሆን ብቻ ነው። ለዚህም ነው ነጋ ጠባ በይቅርታ እንሻገር፣ በፍቅር እንደመር የምንለው። አዲሱ የለውጥ ምዕራፍ የትኩረት አጀንዳ በውርደት ድባብ ውስጥ የወደቀውን ኢትዮጵያዊነት በሚገባው ልክ ከፍ ማድረግ ነው። ኢትዮጵያዊነትን ከፍ ማድረግ እያንዳንዳችንን ከፍ ያደርገናል። ስለዚህም ህልማችን እርስ በርስ በመቆራቆስ የሸረሸርነውን አብሮነትና ሰብአዊ ክብር ወደ ቦታው መመለስና ጠንካራ ሀገር መፍጠር ነው። ለዚህ ደግሞ ቀዳሚው ተግባርና የጉዞአችን መጀመሪያ መለያየት የፈጠረውን ግንብ አፍርሶ የግንኙነት ድልድይ በማነጽ በይቅርታና በፍቅር ልብ ለልብ መገናኘት የሚያስችል አውድ ማመቻቸት ነው። በዚህ ሂደት ውስጥ ካለፈው ጥፋት ተምሮ የተበላሸውን አስተካክሎ ቀና ታሪክ በመስራት ለአዲስ ኢትዮጵያዊ አርበኝነት በር መክፈት ያስፈልጋል። አንድ ሰው በልጅነት ዘመኑ የደረሰበትን በደልና መከራ እያሰበና እየቆዘመ አዘውትሮም ያንን ለመበቀል እያቀደ መኖር ይችላል። ውጤቱ ግን እድገትና ብልጽግና አይሆንም፣ ወደ ትላንት እየሄዱ ማደግ ስለማይቻል። ብልህ ከሆነ ከትላንቱ ይማራል፣ ችግሮቹን ይለያል። ከዚያም ዛሬ ባገኘው እውቀት፣ ገንዘብ፣ የአስተሳሰብ ደረጃና ልቦና ልክ ያርማቸዋል። ሁሉም የትላንት ነገሮች ግን ሊታረሙ አይችሉም። የእርቅና የይቅርታ አስፈላጊነቱ እዚህ ላይ ነው። ያለፉትን ሁሉ ይቅር ብሎ ዳግም እንዳይደገም በእርቅ እልባት ሰጥቶ በፍቅር ወደፊት መሻገር ያስፈልጋል። ምሬትና እያሉ ስለ ራስ መቆዘም ለማንም በጅቱ አያቅም። ነው እንጂ ያከሳው ደረቴን፣ መች ሳልበላ አድራለሁ አንድ እንጀራ ራቴን እንዳለ እረኛ፣ ውስጥ ውስጡን መብሰክሰክ ፍሬ የሌለው የትካዜ ዛፍ ነው። ውጭት የሚጠቅመው ለአንድ ነገር ብቻ ነው፣ ለነገ ሥራ መነሻ። ያለበለዚያ ግን የትናንትን ቂም መቋጠሪያ ይሆናል። ብሶት አዲስ ሕይወት ካልወለደ የበቀል ሽክርክሪት ውስጥ ይነክራል። ለዚህ ነው ፍቅርና ይቅርታ የተሻሉ የታሪክን ስብራት መፈወሻ መድኃኒቶች የሚሆኑት። መጪውን ዘመን በሰላምና በፍቅር ለመጀመር ይቅርታ ሊያመጡ የሚችሉ ፖሊሲዎች፣ ስትራቴጂዎች፣ አሰራሮች፣ አደረጃጀቶችና ህዝባዊ ትስስሮችን በየደረጃው መጀመሩ አማራጭ የለውም። ህዝቦችና የፖለቲካ ኃይሎች በመካከላቸው የነገሰውን
በጥርጣሬና በጎሪጥ የመታየት ክፉ አመል ለማሸነፍ የተፋውን ፍቅርና መደማመጥ መመለስ አለብን። ሁላችንንም ደስተኛና ተጠቃሚ ወደሚያደርገን ቅርርብና የግንኙነት ደረጃ እንደግ። ጥፋት የውድቀት መጨረሻ ስኬትም የአሸናፊነት ማረጋገጫ አይደለም። ለድርጊታችንና ለንግግራችን ኃላፊነትን ወስደን ለድገትና ለስልጣኔ በርከፋቾች እንሆን። ለተተኪው ትውልድ ቂም በቀልና ጥላቻን ከመወረስ እንቆጠብ። በቀልና ቂም የውድቀት እንጂ የስልጣኔ መነሻ ሆነው አያውቁም። ቁርሾና ግጭት የድህነት እንጂ የብልጽግና ማዕከላት ሆነው አያውቁም። በዓለ ሲመቱ ያደረኩትን ንግግር ተከትሎ በሳምንታት ዕድሜ ውስጥ ትልልቅ የድጋፍ ሰልፎች በየስፍራው ተካሂደዋል። ቁጥሩ ከፍተኛ የሆነ ሕዝብ በአንድም በሌላም መንገድ ከለውጡ ጎን መሰለፉን አረጋግጠ። ፈገግ በሚያስብል መልኩ የድጋፍ ሰልፎች ላይ የባንዲራ ርዝመት ውድድሩ በሜትሮች ተጀምሮ ኪሎ ሜትሮች ላይ ደረሰ። ሙዚቀኞች በነጠላ ዜማ፣ ወግ ጸሐፊዎች በወጎቻቸው የወቅቱን ስሜት ገለጹ። ከሰብአዊ መብት አቀንቃኞች እስከ የፖለቲካ ፓርቲ መሪዎች፣ ከሀገር ውስጥ እስከ ውጭ ጋዜጠኞች የወቅቱ ስሜት ምን ይመስል እንደነበረ የበኩላቸውን አንጸባርቀዋል። በጣም አስደናቂውና ተስፋ ሰጪው ሁኔታ ደግሞ ይህ ሁሉ የሆነው ሕዝብን በወጣቶችና በሴቶች ማኅበር ተደራጅተው ወይም በፓርቲ ጥሪና በመንግሥት መሥሪያ ቤቶች ድለላና ስውር ማስፈራሪያ ተጎትተው አልነበረም። የለውጡ የመጀመሪያ ምዕራፍ ልጅ አዋቂውን፣ ወዳጅ ጠላቱን፣ የቅርብ የሩቁን፣ የውስጥ የውጭውን ሁሉ አስደምሟል ማለት ይቻላል። ለለውጥ ቡድኑም ተዝቆ ማያልቅ ብርታትን አጎናጽፏል። ኢትዮጵያዊነት ሲበርደን የምንደርበው፣ ሲሞቀን አውልቀን የምንወረውረው ድርብ ልብስ ወደ መሆን ተሸጋግሮ ነበር። በደምና በአጥንት የተገነባ የነጻነት ጉልላት መሆኑ ቀርቶ እንደ ዳ መቆጠርም ተጀምሮ ነበር። ይህ እንዲሆን ያደረገው እከሌ ነው እከሊት ናት ብሎ እጅ መጠቋቆም አያሸም። በአንድ ወይም በሌላ መልኩ የእያንዳንዳችን አስተዋጽኦ ስላለበት ሁላችንም ሀገርንና ሕዝቧን ይቅርታ መጠየቅ ይኖርብናል። ሁላችንም ይቅርታ ተቀባይም ሰጪም በመሆን አዲሱን ምዕራፍ በፍቅር መጀመር ተገቢ ነው። የውሾን ነገር ያነሳ በማለት ያለፈው አልፏል ብሎ የቀደመውን ለአንዴና ለመጨረሻ ጊዜ በእውነተኛ ፍቅር በይቅርታና በእርቅ መዝጋቱ ለሁሉም ይበጃል። በሕዝቦች መካከል ቂምና በቀልን፣ ቁርሾንና ጠብን፣ ጥላቻና ጠላትነትን ለሚዘሩ ኃይሎች እድል ላለመስጠት ንግግሮቻችን ከዚህ የተቆጠቡ ሊሆን ይገባል። በሕዝቦችና በፖለቲካ ኃይሎች መካከል ይቅርታና ፍቅር እንዲኖሩ የሚሰሩ ቡድኖችንና ሥራዎችን ማበረታታት አለብን። ሕዝቦች የሚያስፈልጋቸው ተጋግዘው አንዳቸው ስለሌላቸው የሚማሩበትን መንገድ መቀየስ ነው። አብረው መኖርና መብላት ብቻ ሳይሆን አብረውም እየሰሩ ወደ ጋራ ብልጽግናና ስኬት የሚያሳድጉበትን መንገድ መትለም አንዱ የመደመር ሂደት ነው። ከተለያዩ አካባቢዎች የሚመጡ ሰዎች የጋራ ኩባንያዎችን እንዲመሰርቱና አብሮ የመስራትን ባህል እንዲያዳብሩ፣ የስፖርት ማኅበራት ከየማኅበረሰቡ በሚመጡ ሰዎች እንዲቋቋሙ፣ የጋራ እሴቶቻችንን የሚያሳዩ ስነ ቃሎች፣ ተረቶች፣ አፈታሪኮች፣ ክዋኔዎች እንዲሰባሰቡና እንዲታወቁ፣ ከአንዱ ወደ ሌላው ቦታ በመሄድ እንድንተዋወቅና እንድንግባባ የሚያደርጉን ባህላዊና ሃይማኖታዊ ጉዞዎች እንዲጠናከሩ ልናደርግ ይገባል። ከሌላ ቦታ መጥቶ ያልተወለደበትን አካባቢ የሚያለማ ሰው ለሕዝቦች መስተጋብር እሴት ስለሚጨምር እንዲበረታታ ማድረግ አለብን። አንዱን እምነት ሌላው እንዲያውቀውና እንዲያከብረው የሚያደርጉ ሥራዎች ሊሰሩ ይገባል። በትምህርት ቤቶቻችን ልዩ ልዩ ሃይማኖቶቻችን ያሏቸው እሴቶች በትምህርት መልክ እንዲሰጡና መፈራራት እንዲቆም ማድረግ አለብን። በጋራ ለዚች አገር ያደረግናቸው ተጋድሎች፣ የሠራናቸው የጀግንነት ሥራዎች፣
ያልንባቸው የጦር አውድማዎች ጎልተው ሊነገሩ ይገባቸዋል። በክልሎች መካከል የሚገኙ ወሰኖች የጠብ ሳይሆን የጥምረት መነሻዎች እንዲሆኑ ማስቻል አለብን። ከውጭ ሀገር የሚመጡ ኢንቨስተሮችን ለመቀበል የምንጥረውን ያህል ከሌላው የኢትዮጵያ ክፍል የሚመጣን ባለሀብት ለመሳብና ለመንከባከብም መትጋት አለብን። የምንተርከው የኢትዮጵያ ታሪክ ሳይንሳዊ በሆነ መልኩ የሁላችንንም ታሪኮች እንዲያትት እንስራ። ብዙ የሀገራችንን ቋንቋዎች መማር መናገርና በብዙ የሀገራችን ቋንቋዎች መጻፍን እናበረታታ። የየብሔረሰቡ ምግቦች፣ የወግ ዕቃዎችና የጥበብ ሥራዎች ወደ መሃል ገበያው እንዲመጡና በሁላችንም ታውቀው ጥቅም ላይ እንዲውሉ እናድርግ። የሁላችንንም ታሪክና ባህል የሚያሳዩ የኢትዮጵያ ሙዚየሞችን በየአካባቢው እናቋቁም። በዚህም ኢትዮጵያን እንዴት በጋራ እንዳቆምናት ትውልዱ እንዲረዳ እናድርግ። መደመርን እንዲህ ነው ማቀላጠፍ የምንችለው። በተለይ መጪው ትውልድ እርስ በርሱ እንዲተዋወቅና የጋራ ህልም እንዲያዳብር እናብቃው። ያለመውን ህልም ከዕለታዊ የባህልና የእምነት ውርርሱ ጋር አዋህዶ እንዲያበለጽግ እናግዘው። አንዱ የሌላው ጸጋና ሀብት ባለቤት ነውና በግልም ይሁን በጋራ ያላቸውን ጸጋና ሀብት እንደ ራሳቸው አድርገው እንዲንከባከቡና እንዲኮሩበት እናበረታታ። ይህ የሚሆነው ደግሞ አንዱ ለሌላው መብት፣ ታሪክ፣ ባህልና ቅርስ ጥብቅና እንዲቆም ማድረግ ከተቻለ ብቻ ነው። የሞትነው በጋራ ነውና የምንነሳውም በጋራ ነው። የአንዱ ቁስል የሁላችንም ነውና አንዱ ካልዳነ ሁላችንም አንድንም። ሁሉንም ተጠቃሚና የለውጡ አካል ለማድረግ እንዲቻል በቅደም ተከተል ለተለያዩ የህብረተሰባችን ክፍሎች በተለያዩ የአገሪቱ ክፍሎች በመጓዝ ይህንን ያልተለመደ መንገድ አዲስ አቅጣጫና ፋናዋጊ ፍልስፍና መግለጥ እጅግ አስፈላጊ ነበር። ለምሳሌ በምስራቃዊ የአገራችን ክፍል ጅግጅጋ በመሄድ የመደመርን ፍልስፍና መሠረት በማድረግ በሶማሌዎችና በኦሮሞዎች መካከል እርቅ እንዲወርድ ሠራን። በበደል የተጨማለቀውን የወቅቱን የክልሉን መሪም በይቅርታና በፍቅር ለማቀፍ ሞከር። በክልሉ ተወላጆችና ከሌላ ክልል መጥተው በዚያ በሚኖሩ የአገራችን ዜጎች ላይ ጭካኔ የተላበሰ ዘግናኝ ስቃይና ለመንገር የሚከብድ ኢሰብአዊ ክፋት ተፈጽሞ ነበር። ይህን በማድረጉ በዓለም አቀፉ ማኅበረሰብ ጭምር የተከሰሰውን የክልሉን መሪ እንደ ወንድም በማቀፍ የሰላም እጃችንን ዘርግተን ልባዊ የእርቅ ጥሪ አቅርበን ነበር። እንደዚህ ያለው እርምጃ አስከፋቸው በርካታ ሰዎች እንዳሉ አውቃለሁ። ዳሩ ግን እርቅ በጠላትነት ለራቀ ይቅርታም ለበደለ እንጂ ለመልካምና ለበጎ ወዳጆቻችን የምንሰጠው ችሮታ አይደለም። በዚያን ሰሞን በሕዝባዊ ትግሉ ጊዜ በእምቢባ ያመጽዋና በጽኑ ታጋይ ወጣቶቿ ወደምትታወቀው አምቦ አቅንቻለሁ። ከአመፅ ወደ ሰላም፣ ከትግል ወደ ሀገር ግንባታ እንዲሸጋገር ለሕዝቡ ልባዊ ተማጽኖ አቅርቤ ነበር። በተመሳሳይ በመቀለ፣ በጎንደር፣ በባህር ዳር፣ በአዋሳ፣ በአሶሳ፣ በሰመራና በጋምቤላ በተደረጉ ጉዞዎች የይቅርታና የመደመር ጥሪ አስተላልፌያለሁ። በሹመቴ ማግስት ከቦታ ቦታ ስዘዋወር የነበርኩት ራሳችን በራሳችን ላይ የጫነውን የጥላቻ እርግማን ለማለዘብ ነበር። በመቀለ የመጀመሪያ ጉዞዬ ተመሳሳይ የመደመር ጥሪዬን በትግርኛ ያደረግኩት ያለ ምክንያት አልነበረም። በታሪክ አጋጣሚ ባለፉት በርካታ ዓመታት ቁንጮ የአገራችን የፖለቲካ ተዋናዮች የህወሓት ሰዎች ነበሩ። በአንድ በኩል የህወሓት ነባር አመራሮች ከነበራቸው ቁልፍ ሚና አንጻር የመገለል ስሜት ሊፈጠርባቸው ይችላል የሚል ግምት ነበረኝ። በሌላ በኩል ደግሞ የትግራይ ህዝብ እንደ ሌላው ወገኑ
በለውጡ ተጠቃሚ እንጂ በምንም መልኩ ተጠቂ እንደማይሆንና እዚህ ጋር ተያይዘው ሲነዙ የነበሩ ወሬዎች ተገቢ እንዳልሆኑ ለማስረዳት ነበር። ለውጡ የመደመርና የማቀፍ እንጂ አግላይ እንዳልሆነ በሩቁ ሳይሆን ፊት ለፊት ተገናኝተን ከህዝቡም ከየክልሉ ባለስልጣናትም ጋር መክረናል። ይህ ከመልካም ምኞት የመነጨ እርምጃ ሙሉ በሙሉ ግቡን የመታና ሁሉንም ጮቤ ያስረገጠ ነው ባይባልም የለውጥ ቡድኑ የተለመውን ሰላማዊ እርምጃ ያለ እክል ማድረግ የቻለበትን አንጻራዊ ነጻነት እንዳስገኘ እሙን ነው። ከህዝብ የምናገኘው መልካም ምላሽ የቤት ስራችንን እንደሚያበረታታው የታመነ ነው። እርምጃችን ትንፋሽ የማይሰጥ ቢሆንም መፍጠን እንዳለብን ነጋሪ አላስፈለገንም። ቀጥለን ያመራነው ወደ አማራ ክልል ነበር። ወደ አማራ ክልል ያደረኩት ጉብኝት ከመንፈቅ በፊት ካደረኩት ጋር ሲነጻጸር ፍጹም የተለየ ነበር። ከወራት በፊት በኦሮሞና በአማራ ህዝቦች መካከል ለአመታት የተዘራውን የጥላቻ አሜኬላ ለመንቀል ጉዞ አድርገናል። ጉዞው አንድነትና እውነተኛ ወንድማማችነትን ወልዷል። በመካከል ላይ ተገንብቶ የቆየውን ያንን የልዩነት ግንብ አፍርሶ በጋራ ለኢትዮጵያዊነት የሚተጋ ህዝብ ለመፍጠር ችሏል። በእርግጥ ከኛ በፊት ብዙ ደራሲዎች፣ የሀገር ሽማግሌዎችና ይመለከተኛል የሚሉ ሰዎች መንገድ የሚጠርግ ሥራ መሥራታቸው ይታወቃል። ባህር ዳር በተገናኘንበት በዚያች ቅጽበት በመላው አመራርና በአጠቃላይም በሕዝቡ የተደረገልን አቀባበልና የተቸረን ድንቅ ፍቅር ልዩ ስሜት ፈጥሮብን ነበር። ይህ ስሜት የእኔና ባህር ዳር ላይ የተገኙት ጓዶቼ ስሜት ብቻ አልነበረም። የአማራ ክልል ከፍተኛ አመራሮችም ከመገለጽ በላይ የሆነ የመደመም ስሜት ውስጥ እንደነበሩ ለመታዘብ ችያለሁ። ከነዚህ ውስጥ አንዱ ገዱ ነበር። አንድ መርሃ ግብር ላይ የገዱን ተመስጦ ያረበበበት ገጽታ አይቼ በፈገግታ ተጠጋሁት። ቃል ካፌ ሳላወጣ በዓይኔ ብቻ አወራሁት። ስሜቴ ገብቶታል። አሁን ለምናየው አብሮነትም ሆነ ለተፈጠረው ክፍተት ተጠያቂዎቹ እኛው አመራሮቹ መሆናችን ነጋሪ አሻው። በሚሆን በማይሆን ከመናቆር ወጥቶ ይህ ሕዝብ አብሮነቱን ካጸና በእውነቱ ትልቅ ታሪክ ነው አለኝ። እኔም ካፉ ቀበላ ድጌ ኦሮማራ ዛሬ የኦሮሞና የአማራ ጥምረት ቢሆንም ነገ ግን የመላ ኢትዮጵያን የአንድነት ኪዳን ነው አልኩት። ትክ ብሎ አየ። ምክንያቱም ኦሮሞና አማራ ከሌሎች ብሔር ብሔረሰቦች ጋር በጋብቻ በመተሳሰርና በመዋለድ ትልቅ ታሪክ ያላቸው ህዝቦች ናቸው። በአንድም ይሁን በሌላ መልኩ ኦሮማራ ፍቅሩንና አብሮነቱን እንደያዘ ሁሉም ኢትዮጵያዊ ቤት ይገባል አልኩና ፈገግ ብዬ አየሁት። እሱም ፈገግ አለ። እኛ ባህር ዳር ተገኝተን ከክልሉ አመራሮችና ከአካባቢው ሽማግሌዎች ጋር ስንነጋገር ጉዞአችን ግቡን እንደሚመታ ቅንጣት ታህል አልተጠራጠርንም ነበር። በወቅቱ ብዙ ህዝብ ከጎናችን ነበር። የአማራ ህዝብም ልቡን ከፍቶ ነበር የተቀበለን። በተመሳሳይ ዓመት ለሁለተኛ ጊዜ ወደ አማራ ክልል ማቅናቴ ነው። ያሁኑ ግን እንደ ቀደመው ጊዜ አልጋ ባልጋ አልሆነልኝም። በትግራይና በአማራ ክልሎች መካከል የተፈጠረው ውጥረት የጎንደርና የባህር ዳር ጉብኝቴን ፈታኝ አድርጎታል። በእንቅርት ላይ ጆሮ ደግፍ እንዲሉ በመቀለ ጉብኝቴ ወቅት ስለ ወልቃይት ተጠይቄ የሰጠሁት ምላሽ በተሳሳተ መንገድ ትርጉም ተሰጠው። ይህም የሚዲያ አፍ ማሟሻ ከመሆኑም በላይ አባይን ሲሻገር በግማሽ የተዘጋ ልብ እንዲገጥመኝ ምክንያት ሆኗል። ወቅቱ ወደ ኋላ ማፈግፈግን የሚጠይቅ አልነበረም። ጥንቃቄ ሳይለየኝ ወደፊት መጓዝ ብቸኛ አማራጭ ነበር። ደግነቱ የአማራ ክልል ሕዝብ አላሳፈረኝም።
ኦፖለማና ተገዱ የለቆሱትን የሮማራ ቹቦ ዳገም በማቀጣጠል ህይወት እንዲዘራ በማድረግ የጣና ዙሪያ ገብ ህዝብ ፍቅሩን አጎናጸፈኝ። በርግጥ ኦሮማራ በማንም የተፈጠረ የህዝቦች ጥምረት ሳይሆን የአማራና የኦሮሞ ህዝቦች ዘመን ተሻጋሪ የአብሮነት ኪዳን ነው። ባይሆን ባይሆን ህዝቡን ለመለያየት ከሊቃኑ በኩል ብዙ ድንጋይ ተወርውሯል ማለት ይቻላል። ባለፉት ዓመታት በሁለቱ ወንድማማች ህዝቦች መካከል መቃቃርን ለመፍጠር ፖለቲካዊ ስልጣንን ተገን በማድረግ የተሰራ ሴራ ነበር። የተፈጠረው ቁስል ሳያመረቅዝ እንዲያሽር ለማ መገርሳና ገዱ አንዳርጋቸው ከነጓዶቻቸው የነበራቸው ሚና እጅጉን ከፍ ያለ ነው። እኔና ዶክተር አምባቸውም ለረጅም ጊዜ የኦሮማራ ወዳጅነት እንዲጠናከር ስንመክር ብንቆይም የውጤታማነቱ መሰረቶች ግን ሁለቱ ህዝቦችና በታሪክ አጋጣሚ ህዝቦቹን የማገልገል እድል የገጠማቸው ሁሉም አመራሮች ናቸው። በተቀሩት አራት የክልል ከተሞች በሐዋሳ፣ በአሶሳ፣ በጋምቤላ፣ በሰመራ በአካል በመገኘት የአዲሱን ለውጥ እድልና ትግል ለህዝብ፣ ለሀገር ሽማግሌዎችና ለተሰሚ መሪዎች ለማብሰር ሞከርኩ። ሁሉን አቀፍ ለውጥ ለማምጣት ተደምረው ሀገራዊ ኃይል እንዲሆኑ ጥሬን አቀረብኩ። በበደል ስሜት የተወጠሩ ልቦች እንዲረግቡ የይቅርታና የፍቅር ቃሌን አጉልቼ ተናገርኩ። ህዝቡ በየቦታው ያደረገልኝ ደማቅ አቀባበልም ስጋት በፈጠረው የነፍሴ ስንጥቅ ውስጥ የተስፋ ንፋስ እንዲነፍስ አድርጓል። በአሸባሪነት ተፈርጀው በሌሉበት የሞት ፍርድ የተበየነባቸው የፖለቲካ ድርጅት መሪዎችና ታዋቂ የመብት አቀንቃኞች ወደ አገር ቤት ለመመለስ ፊታቸውን አዞሩ። ትኬታቸውን ለመቁረጥ መዋል ማደር ወይም ሌላ ድርድር ውስጥ መግባት አላስፈልጋቸውም። ሻንጣቸውን ሸክፈው ደጋፊዎቻቸውን አስከትለው ወደ አገር ቤት ጎረፉ። ስደት ቤታቸው የሆነ ዘመድ ቤተሰቦቻቸውን ካዩ ዓመታት የከረሙ የፖለቲካ ድርጅት መሪዎችና የጦር አዛዦች ወደ ሀገር በተመለሱ ቁጥር የፖለቲካ ትኩሳቱ እየበረደና ውጥረቱ እየቀነሰ መጣ። ይህም የለውጥ ተስፋውና የሰላም ጋጋኑ እየፈካ እንዲመጣ አደረገው። በአንድ ክፍል ውስጥ አብረው መቀመጥ የማይችሉ ሰዎች ከአንድ ገበታ ላይ በፍቅር እንዲበሉ ለውጡ ምክንያት ሆነ። ብርሃኑ ነጋና ሌንጮ ለታን፣ ዲማ ነገውና ታማኝ በየነን፣ ከማል ገልቹንና አረጋዊ በሬን፣ ግደይ ዘራ ጽዮንና ዳዊት ይብሳን እንዲሁም አንዳርጋቸው ጽጌንና ጃዋር መሐመድን የመንግሥት ባለሥልጣኖች ቦሌ አውሮፕላን ማረፊያ ሄደው ተቀበሏቸው። ትላንት ለሕይወት ሲፈለጉ የነበሩ ሰዎች ቦሌ አውሮፕላን ማረፊያ ቪአይፒ ሳሎን ሶፋ ላይ ቁጭ ብለው ለጋዜጠኞች መግለጫ ሲሰጡ ማየት የተለየ ስሜት ይፈጥር ነበር። የፖለቲካ ፓርቲ መሪዎቹም ሆኑ ሌሎች ኢትዮጵያውያን በአጭር ጊዜ እውን ይሆናል ብለው የማይጠብቁት ትዕይንት ነበር። የኢትዮጵያ መንግሥት ኦነግና ግንቦት ሰባትን እንዴት ያያቸው እንደነበረ ለመረዳት ማንንም መጠየቅ አያስፈልግም። አስተዋሽ አጥተው በየባዕድ ምድሩ ወህኒ ቤት የሚማቅቁ ወገኖቻችን ጉዳይም ሌላው አሳዛኝ የአገራችን ገጽታ ነው። ሁሉንም ማስለቀቅና ለእናት ምድራቸው ማብቃት የልባችን ፍላጎትና የዘወትር ጸሎታችን ነበር። ወደ ግብፅ ለሥራ ጉብኝት በሄድኩበት ጊዜ አንዱ ልቤን የያዘው ጉዳይ የእነዚሁ ወገኖቻችን ጉዳይ ነበር። በዚያ ባዕድ ምድር ያለምንም ተስፋ በእስር ቤት ታጉረው ከነበሩ ወገኖቻችን ጋር በአውሮፕላን መመለስ ታምር እንደሚፈጥር አየሁ። ወገንን አለውልህ ማለት እቅፍ ሙሉ ደስታ እንደሚሰጥ ከእስር በተፈቱት ወገኖቻችን ፊት ላይ በጉልህ ተጽፎ አነበብኩ። ከሳውዲ አረቢያ ኢትዮጵያውያንን አስፈትተን አብረን ወደ አዲስ አበባ ተመልሰናል። ለዜግነት የሚሰጥ ክብር ከገንዘብ በላይ ሐሴትን እንደሚገዛ በአውሮፕላን ውስጥ ከነበርነው ሰዎች በላይ የሚረዳ ሰው መኖሩ ያጠራጥራል። በኬንያና በሱዳን
ቁጥራቸው የበዙ እስረኞች ወገኖቻችንን ከባዕድ አገር ወህኒ እንዲወጡ ማድረግ ከተፈቾቹ በላይ እኔን ሲያስደስተኝ ነበር። ከዓመታት በፊት አንዳርጋቸው ጽጌ ከየመን አውሮፕላን ጣቢያ ተይዞ ወደ እስር ቤት ሲገባ ድብልቅልቅ ያለ ስሜት ተፈጥሮ እንደነበር አስታውሳለሁ። ብዙ ሰዎች ተረብሸው ነበር። አንዳርጋቸውን ከየመን አየር ማረፊያ ለመያዝ የተካሄደው ኦፕሬሽን እጅግ ከፍተኛ ገንዘብ የፈሰሰበት እንደነበረ መነጋገሪያ ሆኖ ነበር። ከዚያም ባለፈ በእስር ቤት ውስጥ የደረሰበት መንገላታት በተከታታይነት ሲገለጽ ቆይቷል። እንደዚህ ያሉ ነገሮችን መስማት ስሜትን ከመረበሽ ባሻገር አብዛኛው ኢትዮጵያዊ ወደ ውስጡ እንዲያነባ ያደርገዋል። አሜሪካ ቢንላደንን ከምትፈልገው በላይ የኢህአዴግ መንግሥት የተቃዋሚ ድርጅት መሪዎችን በአሸባሪነት ይፈልጋቸው ነበር። እነዚህ ሲታደኑ የኖሩ የፖለቲካ መሪዎች ናቸው በቦሌ በኩል እቅፍ አበባ እየተበረከተላቸው በቀይ ምንጣፍ ላይ ተራምደው በጠራራ ፀሐይ ወደ አገራቸው የገቡት። ይህን ማየት ብዙዎች ወደ ውስጣቸው ሲያነቡት የነበሩትን እንባ በደስታ ወደ ውጪ እንዲያነቡት አድርጓቸዋል። በሐምሌ ወር መጨረሻ ላይ በአሜሪካ ልዩ ልዩ ከተሞች አዲሱን የኢትዮጵያ የለውጥ አመራርና ሂደት የሚደግፉ ታላላቅ ሰልፎችና ስብሰባዎች በተከታታይነት ተካሄዱ። በዚህ ወቅት ነበር የተፈጠረውን የለውጥ ማዕበል ለማስፋፋት የተገኙትን አስደሳች ዕድሎች ለመጋራትና ከናፈቁን የአገራችን ውድ ልጆች ጋር በአንድ ጣራ ስር ለመጨዋወት ከለውጥ አመራሩ የተወሰኑትን ይዤ ወደ አሜሪካ ያቀናሁት። በሰሜን አሜሪካ በነበረኝ ቆይታ ኢትዮጵያዊነት የሚል የጋራ አጀንዳ ያላቸውን ሰዎች ለማነጋገር ችዬ ነበር። ፕሮፌሰር አለማየሁ ገብረ ማርያምን፣ አርቲስት ታማኝ በየነን፣ ፕሮፌሰር ጌታቸው ኃይሌን፣ ኮሎኔል ጎሹ ወልዴን፣ የኢሳትና የኦሜን ሚዲያ ጣቢያ መሥራቾችና ጋዜጠኞችን፣ ሌሎችንም ውድ የአገራችን ልጆች አግኝቻለሁ። ከብዙዎች ጋር ኢትዮጵያዊነትና መደመር አስተቃቅፎን መልካም የሆኑ ሐሳቦችን ለመለዋወጥ በቅተናል። ግንቡን እናፍርስ፣ ድልድዩን እንገንባ የሚል መሪ ቃል በተሰጠው ይህ ጉዞ ላይ ያገኘነው ጠንካራ ምላሽ የጥላቻ ግንብ እየፈረሰ የፍቅር ድልድይ በየቦታው ሲገነባ በዓይናችን ለማየት ቻልን። በመቶ ሺዎች የሚቆጠሩ የአገራችን ልጆችም አዲሱን ዓመት በአገር ቤት ተገኝተው ዘመን መለወጫን አብረውን ለማክበር ቀጠሮ ተያዘ። ከዲያስፖራው ማኅበረሰብ ጋር ያደረግነው ምክክር ከወለዳቸው መልካም ነገሮች መካከል አንዱ የዲያስፖራ ትረስት ፈንድን መመስረት ነው። ኢትዮጵያዊው ለሀገሩ ልማት በየቀኑ አንዳንድ ዶላር ለማዋጣት ፍላጎቱን በደስታ አሳይቶናል። ይህን ፍላጎቱን በተግባር እንደሚገልጠው ቅንጣት ታህል አልተጠራጠርም ነበር። የሸኘነው 2010 ዓ ም የመገባደጃው ሰሞንና ከኤርትራ እርቅ አወርደን የጀመርነው አዲሱ የ2011 ዓመት የመጀመሪያዎቹ ወራት ስሜትና ግለት የበዛበት እንደነበር ትዝ ይለኛል። በተከታታይ ከውጭ ሀገራት ወደ አገር ቤት የሚገቡትን የተለያዩ ፓርቲዎች መሪዎችና አክቲቪስቶችን በመቀበልና በማስተናገድ አዲስ አበባ ጦዛለች። ከሚሊኒየም አዳራሽ እስከ አዲስ አበባ ስታዲየም ያለው ሰፊ ጎዳና ተጨናንቆ ከረመ። ከቦሌ አውሮፕላን ማረፊያ እስከ መስቀል አደባባይ ሌሊትና ቀን ሕዝቡ የትግል ጀግናዬ ነው ያለውን በድምቀትና በስሜት ይቀበላል። ሁሉም ይወክለኛል፣ ይገልጸኛል ያለውን ባንዲራና አርማ እንደ ፍላጎቱ በደረቱ፣ በካኔቴራው፣ በመኪናው፣ በየስልክ እንጨቱና በየግድግዳው ላይ መስቀልና መለጠፍ የተለመደ ክስተት ሆኖ ሰነበተ። ከተማይቱ ይህን ሁሉ ጽንፍ የያዘ ልዩነት በሰላም እያስተናገደች መክረሟ ሁላችንንም እያስደሰተ የቆየ ጉዳይ ነበር። ያው የእናት ሆድ ዥንጉርጉር እንደሚባለው እየቆዩ የተገለጡ አመሎች ቢኖሩም
በወቅቱ የነበረው አውድ ከሚገባው በላይ አስደሳች ነበር። ኦነግ ሰላማዊ ትግሉን ለመቀላቀል ትጥቁን አስረክቦ ሰራዊቱን ከኤርትራ በትግራይ በኩል አስገባ። በመንገዱ የሞቀ አቀባበል በመቀለ ከተማ ተደርጎለት ነበር። ይህ ከጥቂት ወራት በፊት የማይታሰብ ብቻ ሳይሆን የማይታለምም ነበረ። የኦነግን አመራር በመስቀል አደባባይ ለመቀበል የሚደረገው ዝግጅት ደግሞ በአዲስ አበባ ተጧጡፏል። ከሳምንት በፊት ለገቡት የግንቦት ሰባት መሪዎች አቀባበል ለማድረግ ከተማዋ ሰርግ ስትሰርግ ነበር የከረመችው። በእንደዚህ አይነት የሽግግር ሰሞን በተለያዩ ድርጅቶች ደጋፊዎችና ተከታዮች መካከል እዚያና እዚያ ግጭት መፈጠሩ የተጠበቀና አይቀሬ ጉዳይ ነበር። ምክንያቱም ለረጅም ጊዜ እንኳን እንደዚህ በተለያዩ ጽንፍ ያሉ ድርጅቶችና ግለሰቦች ያለ ገደብ ሐሳባቸውን ገልጸው ይቅርና አንድ ፓርቲ ውስጥ ያሉ ሰዎችም ትንሽ ዝንፍ ካሉ ቁጣና ጦርነቱ መያዣ አይኖረውም ነበር። ዘመናዊ የፖለቲካ ባህላችን የተመሰረተው አሳደበለው በሚለው ቅኝት ላይ ነው። መምታት፣ መደምሰስ፣ መቅበር፣ ማንኮታኮት፣ ማሰርና ማሳደድ የፖለቲካ መዛግብተ ቃላታችንን ሞልተውታል። አብሮ መኖርን ሳይሆን በሌላው መቃብር ላይ ቤተ መንግስታችንን ለማቆም ነው ስንፎክር የኖር ነው። ማህበረሰቡ ከግማሽ ምዕተ ዓመት በላይ በዚህ የተንሻፈፈ የፖለቲካ መስመር በመቃኘቱ የፖለቲካ ባህሉ፣ ስርዓቱና ልማዱ በዚሁ ላይ የተመሰረተ ነበር። አሁን የጀመርነው አዲስ ክስተት ነው። ለአዲስ ክስተት የሚሆን ልማድ፣ ባህልና ስርዓት ገና አላዘጋጀንም። ከግማሽ ምዕተ ዓመት በላይ ለአጋም ሲዘጋጅ በኖረ መሬት ላይ ጤፍ ዘርተንበት የናፈቅነው ጤፍ በዋዛ ይገኛል ብሎ ማሰብ የዋህነት ነው። አዲስ እየዘራን ላለነው የመቻቻል የመግባባትና የመደመር ጉዞ የሚሆን አባባል፣ ተረት፣ ምሳሌ፣ ሙዚቃና ስነ ቃል ገና አላዘጋጀንም። የተከሰቱትን አሳዛኝ ክስተቶች የፈጠራቸውም ይኸው ነው። የማህበረሰባችን የፖለቲካ ባህልና እየመጣ ያለው የለውጥ ማዕበል በኩል ፍጥነት ጎን ለጎን እየሄዱ አልነበሩም። ስለዚህም አልፎ አልፎ ችግሮች ማጋጠማቸው አልቀረም። በምንገኝበት የዘመን ምዕራፍ እየተጓዝንበት ያለው የሀገር ግንባታ ሂደት ወደ ሰላም፣ እድገትና ልማት እንዲያመራ ብቸኛ መሳሪያው ኃይል ሳይሆን ዲሞክራሲ ነው። የመደመር መንገድ ደራሲ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ህትመት 2013 ዓ ም የገጽ ብዛት 439፣ ተራኪ ተፈሪ አለኝ። የመደመር መንገድ